ስሜ ሜላት ይባላል የመጣሁት ካዳማ ነው እና እዚህ ቤት የተደረገልኝ ነገር በዘይትና በጨው እንዲሁም 400 ዘር በመዝራት ነው ከዚህ በፊት ጨጓራ ተብዬ በጣም ሰቃይ ነበር እና ጨጓራ ብቻም ሳይሆን ሰውነቴን በሙሉ ነበር የሚያመኝ እጄን ቀጠቀጣል እግሬም ለረጅም ሰዓት አይደለም ለሁለት ደቂቃ እንኳን መቆም አልችልም ነበር 42 ቀን ሙሉ አልጋ ላይ ተኝቼ ነበርና እስቲ ትላንትና ሽባ ለማድረግ ለአቅዶ ለነበረው ሳይሆን ዛሬ ላይ በሁለት እግሬ ላቆመኝ እና በቃ የእግዚአብሔር ሰው እነት እግዚአብሔር እድሜና ጤና ይስጥ እግዚአብሔር ባንተ ውስጥ ብዙ ስራ ገና ይሰራል እና በቃ ሆስፒታል ሄጄ እንኳን ሰው ማግኘት የማይችለውን ግን እግዚአብሔር ይችላል ያገኘዋል ለነሱ ማየት ያልተቻለውን ነው ጌታ የረዳኝና ከጥር አንድ ጀምሮ በቃ እኔ ምን እንደነካኝ አላውቅም መታመም ጀመርኩኝ በጣም ሲብስብኝ የእግዚአብሔር ሰው አርብ ጥር 27 ቀጥታ ስርጭት ነበር ፕሮግራሙና በቃ እንደምንም ተነስቼ ካልጋ ላይ ቲቪው ጋር ቁጭ ብዬ ጥያቄ ጽፌ ነበር 14 ጥያቄና ከዛ ጥያቄ ውስጥ እግዚአብሔር እነት ደረሰልኝ የመጀመሪያው ጥያቄ በቃ እግዚአብሔር ሙሉ ጤና ይመልስልኝ ግን እኔ መተንፈስ አልችልም ነበር እነት ለመናገር ሰውነቴ እንቀጠቀጣል በቃ ለሰው እንኳን መናገር አልችልም ነበር ሰው መጥቶ ሲጠይቀኝ እንኳን እበሳጫለሁ ለምን ይጠይቀኛል ብዬ ግን የዛን ቀን ማታ ከእግዚአብሔር ሰው ጋር አብሬ ተጸልዬ የነበረው ዛሬ በቃ ተንፍሼ መተንፈስ እንድችል እና እንቅልፍ ተኝቻለሁ ቀም 42 ቀን ሙሉ መሰቃየት ነበር ግን ዛሬን መተኛት ፈልጋለሁ ጌታ ሆይ በማይክሮ ሰከንድ ጌታ ምስክሬን የጠየቅኩት በማይክሮ ሰከንድ እንዲመልስልኝ ነበር መተንፈስ እንድችል ግን በቃ መሽና ማሚ አለች እዚህ ጉባኤ ውስጥ እሷ ወሰደችኝና ከተኛው በኋላ ሻሎም ሻሎም እንደምናላችሁ የተወደዳችሁ የአኖይንቲንግ ቲቪ ቻናል ቤተሰቦች በመላው ዓለም ሁላችሁ ይሄንን የቀጥታ ስርጭት ፕሮግራም የምትከታተሉ ቅዱሳን ሁላችሁንም በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሁላችሁንም ሰላም ሰላም ማለት እወዳለሁ። ይሄ እንግዲህ ድንቅ የሆነ በቀጥታ ስርጭት እግዚአብሔር አምላክ ሲናገር ሰዎች ዘር በመዝራት ኮኔክት የሚያደርጉበት አስደናቂ ፕሮግራም። በዚህ ቀን የታሰሩ ይፈታሉ፣ የታመሙ ይፈወሳሉ። እግዚአብሔር በብዙ የተያዙትን ቀንበር የበዛባቸውን ሰዎች ቀንበራቸውን ይሰብራል። በመልእክት ቤታችሁ ቁጭ ብላችሁ እግዚአብሔር ለአንድ ሰው መልእክት እግዚአብሔር አምላክ ይናገራል። የእግዚአብሔር ልጅ ኢየሱስ ክርስቶስ የተባረከ ይሁን። ካላችሁበት ሁኔታ ውስጥ የምትወጡበት ካላችሁበት ሁኔታ ውስጥ ነፃ ሆናችሁ እግዚአብሔርን የምታከብሩበትና ምስክርነት ይዛችሁ የምትመጡበት ልዩ ጊዜ ነው። እግዚአብሔር አምላክ ይባረክ። ብዙ ሺህ ሰዎች ነፃ ወጥተዋል። ብዙ ሺህ ሰዎች ተፈውሰዋል። በብዙ ሺህ የሚቆጠሩ ሰዎች ደግሞ እግዚአብሔር አምላክ ታሪካቸውን ቀይሮ በብዙ ምስክርነት በዩቲዩብ በፌስቡክ እንዲሁም በደሞ በቴሌቪዥኖቻችን የቀጥታና እንዲሁም ደግሞ የብሮድካስት አገልግሎታችን ላይ ብዙዎቻችሁ ምስክርነቶቻችሁን እንዳያችሁ ሙሉ ተስፋ አለኝ። እግዚአብሔር ይባረክ። እግዚአብሔር አምላክ ስሙ ይባረክ። የምትፈልጉት ዛሬ በቀጥታ ስርጭት እየሰማው ህመሜ እንዲፈወስ ፈልጋለሁ። እግዚአብሔር ከዚህ እስራት እንዲፈታኝ ፈልጋለሁ። እግዚአብሔር አምላክ እንዲባርከኝ ፈልጋለሁ። ልጆቼ እንዲፈቱ፣ ጤናዬ እንዲመለስ፣ ዋቴቨር የምትፈልጉትን የጸሎት ጥያቄ በያዛችሁት ፖስታ ወይም ደግሞ በ400 ቁጥር ላይ 400 ብር ለመዝራት ፖስታዎቻችሁን እንደዚህ ያዘጋጃችሁ ሰዎች የጸሎት ጥያቄያችሁን በላዩ ላይ ጽፋችሁ መሰውያችሁ ጋር አስቀምጡ ወይ ቴሌቪዥኑ ስር አስቀምጡ። እግዚአብሔር አምላክ ምስክሬ ነው፣ ይሄን ፕሮግራም ከሰማችሁ በኋላ በዚህ ጥያቄዎቻችሁ ላይ ዘሮችን በመዝራት በዘር ትገናኛላችሁ። እግዚአብሔር ብዙ መንገድ አለው ሰዎችን የሚባርክበት ወይም ሰዎችን የሚፈታበት የሚፈውስበት። እግዚአብሔር አምላክ ይባረክ። ኢንስታንት ወይም ቅጽበታዊ መልስ ወደ ህይወታችሁ እንዴት እንደሚመጣ የሚናገር የእውነት ቃል ነውና ዘሮችን ለመዝራት በሙሉ ልባቸው መስዋዕታቸውን ወይም ዘሮቻቸውን በፊት ለፊት አስቀምጠው የተዘጋጁ ቅዱሳን በዚህ ሰዓት እግዚአብሔር ሆይ wherever they are ባሉበት በየትኛውም ዓለም ላይ እንድትገናኛቸው ጥያቄያቸው እንድትመልስ በኢየሱስ ስም ጸልያለሁ። እግዚአብሔር አምላክ ሆይ የነገርከኝን አድርጋለሁ እንዲሁ ይሆናል። አሜን አሜን አሜን።
እግዚአብሔር አምላክ ስሙ ይባረክ። እንዴት እንደተኛው አላቅም። በቃ ግን 10 ሰዓት ላይ ለሊት ስቦኝ ሰዓት ሳይ 10 ሰዓት ነው። ግን ክብር ለጌታ ይሁን። ዋው! ከመደንገጤ የተነሳ እየተነፈስኩ ነው። ምን ያክል እንደደስ ብሎኝ ጌታን አመስግኝ ተመልሼ እንደተኛው። ግን ያኔም ቢሆን ሰውነቴ እንዳመመኝ ነው። ግን አይችልም ይያልኩኝ ከማሚ ጋር እየጸለይን ከዛ እንደዛ አለፈ። ያ ብቻ ሳይሆን ከዚህ በፊት ለሶስት ወር በየቀኑ ምክንያቱም ምንም በማላቀው ሁኔታ በየቀኑ ነበር ደም የሚፈሰኝ የነበረው። ከዛ ማሚ በቃ አይችልም እኔ ደብረ ዘይት መሄድ ፈልጋለሁ ደረሰ ጋስላት ይዛይ መጣች። ከዛን እዚህ መተን ዘይት ይዘን ሄድን። አይ ቲንክ በ29 ጥር 29 ነበር እሁድ ቀን ነው። ከዛን ዘይት ይዤ ሄድኩኝ። ማክሰኞ ቀን ግን ደሙ የለም ቆሟል። ኦ ክብር ለእግዚአብሔር ይሁን። የእግዚአብሔር ልጅ ኢየሱስ ክርስቶስ የተባረከ ይሁን። ዋው! እኔ እንደዛም ሆኜ ተስፋ አልቆረጥኩም። የእውነት ሰይጣን እንዴት እንደምዋጋው እውነት በቃ በብዙ ነገር ሌላ ደግሞ በቃ አሁን ገስተውስ መግባት አለብኝ ስላት ማሚ እሺ አለችኝ። ጌታ ይባርካት ረጅም እድሜና ጤና ይስጥልኝ እናቴ። በጣም ነበር ያሰቃየዋት። ምግብ አልበላም መጥምም በቃ ፈሳሽ ነገር በግድ ነው በቃ በቀን አንዴ ሁለት ጉርሻም ጎርስላት። እሱም ለኔ ለመዳን ሳይሆን ፊቷን ያዩ ለሷ ስል ነበር የምበላው። እኔ ሁሌ እኔ እንደዚህ አታቀኝምና እኔ እንደዛ ሆኜ ስለስታኝ በጣም ነው ተሰማት የተጎዳችብኝና ጌታ ግን እውነትም እውነተኛ ጌታ ነው። እዚህ ቤት እውነተኛ አምላክ ነው ያለው። ሁላችንም ደስ ሊለን ይገባል። እውነት ያለ ምንም ነገር ገንዘብ ማይጠይቅ ምንም ማይጠይቅ አምላክ ስላለ መኩራት አለብን። እና ገስተውስ ልገባ እሁድ በ15 መጥቼ እሁድ ቀን ነው እኔ ቪአይፒ ተቀምጬ ነበር። እግዚአብሔር ሰው ጫዋድሎ ነበር። ከዛ ማሚዬ ከየት እንዳመጣች አላቅም በጣም ትንሽ እጇን አርጋ መጣችና እንቺ ቃሚው አለችኝ። እንዴ ማሚ ስላት ቃሚው በቃ እዚህ ቤት በሽታሽን አራግፈሽ ነው የምትሄጂው ካም በኋላ እዛ ቤት በሽታ ይዘሻገቢ ማለችኝ። ከዛ ቃም አረኩት። ከዛ ስላት ውሃ ጠጭበት አለችኝ። ከዛ ወደ ውሃ ጠጣሁበትና እዚህ ገስተውስ ምግብ ሰዓት ነበርና እዛም ሳልደርስ ወዲያው እርቦኝ እኮ አቅም እኔ ራበኝ ብያት ይኸው ምስክራለች ብያል አቅም ሲያመኝ እንደዛ አይርበኝም ምንም በቃ ምንም ነገር ሰውነቴን ጉሮሮዬን ዘግቶኝ መብላት አልችልም በቃ ዘግቶኝ ነበር። ግን የዛን ቀን ወዲያው በቃ በተቀመጥኩበት ነው ጌታ ምስክርን የራበኝ ራብ ለቀቀብኝ። ከዛ በቃ ወዲያው ሐኪም ቤት ሄጄ ደግሞ ቀይ ነገር እንዳትበይ ምናምን ተብያለሁ ጨጓራ ባክቴሪያ ስለሆነ ምናምን ብለው ከዛም በኢየሱስም አይችልም ወዲያው ወጥቼ ቀይ ወጥ ነው የበላሁበት እዚህ በጓሮ ማለት ነው። ምንም አይችልም እውነትም በልቼው እንጀራውን በልቼው ልጠግብ አልቻልኩም። ኢየሱስ ጌታ ነው ያልኩኝ ጁስ ጠጣሁበት። እሱንም ጠጥቼ አልጠገብኩም። እንዴ ይሄ ነገር ምንድን ነው ያልኩኝ። ከዛ ያው እውነት እና የእውነት እኔ አኪም ቤቴ ጂ አልትራሳውንድ ስነሳ እንኳን ማጻን ምንም ነገር አያሳይ ማንቺ እናትሽን ዝም ብለሽ ነው የምታስቸግሪው ተብዬ ነበረ። ነገር ግን እኔ አሳይቷት ምናምን ምንም ፈሳሽ የለውም ተብያል። እኔ ግን ደም እየፈሰሰኝ ለሰው ያልታየው ግን ለኢየሱስ ታይቶት እዚህ ቤት በወሰድኩት ዘይት ነው በሁለት ቀን ውስጥ ሄዳንኩት ቀጥ ያለው ሶስት ወር ለጌታ ለኢየሱስ ይሁን። ለጌታ ለኢየሱስ ክርስቶስ ክብር ይሁን። እልልታ ከዚህ በላይ ይህንን ላደረገው ጌታ ለኢየሱስ ክርስቶስ ክብር አምጡ። በጭብጨባችሁ እግዚአብሔርን አክብሩ። እልልታ ጭብጨባ፣ እልልታ ጭብጨባ። እና ገስተው ስገባ የእግዚአብሔር ሰው ሲጸልይ አስናቁ ማናት ብሎኝ ነበር። እኔ ደግሞ በአጋጣሚ ያው እንዴት ትዝ እንዳላለኝ አላውቅም የማሚን ስልክ ይዤ ሄጄ ነበር የገባሁት። ከዛን እኔ አላቅም የእግዚአብሔር ሰው አሉ። ሶስት ይጠይቆኝ ሶስቱ ጊዜም ሲጠይቀኝ አላቅም እኔ አላቃትም አልኩ። ማለት በቃ በሰዓቱ እኔ እንትን ብዬ ነበር እና ከዛ
ከወጣው በቃ ያሹ ስልክ የማን ነው ግን ሲለኝ የናቴ አልኩት የናትሽ ከሆነ ቤስ ገቢ ጠይቂያት ማን እንደሆነ አለኝ ከዛን እኔ እቤት ገብቼ ገና መረ ምን አስከደኝ ከእግዚአብሔር ቢሮ ሰውጣ ነው ከእግዚአብሔር ሰው ቢሮ ሰውጣ ነው የጠየቅኳ ስጠይቃት አንቺ ምን አይነት ሰው ነሽ ግን እንዴት አስናቁን ትረሻለሽ አለችኝ እና አስናቁ ደሞ እግዚአብሔር ሰው በስልክ ስትደዋወይ እኮ አያለው ብሎኛል እና ለካ ሁለቱ ስለሚደዋወሉ ነው ኢየሱስ ግን እንደዚህ ያሳያል ከዛ ለምን እቺ ነች አስናቁ ማለት አሁን ለምስክርነት የመጣችሁ ምክንያቱም በጣም ትልቅ ስራት ውስጥ ነበረች እናቴ በጣም ትጸልይላታለች እኔ በጣም ነው ምጸልይላት ከዛ ግን ሰይጣንን 42 ቀን ሙሉ ስታኝቼ በጣም እንዴት እንደምበቀለው እየነገርኩት ነበር ምክንያቱም እሱም በሰዓቱ እኔ ሊጠለኝ ዘመኔ ሊያበላሽ ነበር ግን አትችልም እኔ ነኝ ማሸንፍ ደሞ በቀላሉ እኔ አንድ አንተ እኔን አሳመመኝ አትችልም ሁለት ሶስት ወኝን መጣው ብዬ እሷን ነጃት የመጣውት በሳምንቱ ከዛም በሳምንቱ ደሞ በጣም የምወዳት የእግዚአብሔር ሰው ባለቤት በእውነት እጅግ በጣም ነው የምወድሽ እውነት እግዚአብሔር ሙሉ ዘመናችሁን ይባርከው እኔ እውነት ማሚ ታቃለች በጣም የተለየ መውደድ በእግዚአብሔር ፊት ያለኝ እና እሷ ተነስተ ስትቆም እንኳን ያላት ሞገስ እውነት እኔ በጣም ነው ደስ የምትለኝ እዚህ መጣ መድረክ ላይ እንኳን እንዲህ ስትዟዟር እንዴት በቃ መንፈሴ ደስ እንደሚለው ጌታ ኢየሱስ ደስ ይበላችሁ አሜን ክብር ለጌታ ለኢየሱስ ክርስቶስ ይሁን የእግዚአብሔር ያምላካችን ስም የተባረከ ይሁን እጨታችን እየነገረቻችሁ ያለችው ሰምታችሁ እንደሆነ ሽባ ለሆን ነበር እንቅልፍ አልተኛም ነበር ደም ይፈሰይ ነበር የሚገርመው ነገር ያንዳንዱን ጥያቄውን ነው ጌታ ኢየሱስ ክርስቶስ የመለሰው አሜን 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 አላላችሁም ግን አሜን ያንዳንዱን ጥያቄያችሁን ጌታ ዛሬ ይመልሳል አሜን እስኪ ያንዳንዱን ጥያቄን ይመልሳል በሉ አሜን ጥያቄ እግዚአብሔር ይመልሳል ቃል ይወጣል ዛሬ በሉ ቃል ጥያቄ ይመለሳል በሉ ጥያቄ ይመለሳል አሜን አሜን እግዚአብሔር ዛሬ ቃል ያወጣል በህይወታችሁ ላይ ጥያቄያችሁ ይመለሳል አሜን እግዚአብሔር አምላክ ስሙ የተባረከ ይሁን አሜን የዚህች እናት አለች እዚህ አለች ያው ዘጋች ማን ነው ስሟ ብሌን ትባላለች እስቲ ብሌን ነይ አጨብጭቡላት ለማማ ብሌን ክብር ለጌታ ይሁን አሜን እስቲ እናቷ ኮይሽ ባጭሩ እቺቴ የነበረባትንና ጌታ ያረጋላትን ነገር ኮንፊርም አርግልን እስቲ በመጀመሪያ እግዚአብሔር ይባረክ ለዚህ ክብርና ለዚህ ቀን ያደረሰን እግዚአብሔር አምላክ ስሙ ይባረክ በቤቴ ውስጥ በጣም ልጄን ይፈትናት ነበር እኔ ደግሞ አትችልም ለዋለሁ ማሚዬ አሞኛል እኔ ይሄንን አልበላም ጨጓራዬን አሞኛል ትላለች ምንም አታውጂ ምድር ላይ የተፈቀደውን ነገር ሁሉ ትበያለሽ በኢየሱስ ስም ብይላታለሁ ከዛ ትበላና ወዲያው በቃ ትቁነጠነጣለች ብዙ አይነት ምልክቶች ታሳየኛለችና ከዛ በቃ ሐኪም ቤት ወሰጂኛለችኝ ሐኪም ቤት ምጃት እጄ ደስ እንዲላት ነው ከዛ ምንም ነገር የለም እኔኮ ነብይ ደረሰ ጋናቴ ብትወስዲን ደስ ይለኛል ማሚዬ ስትለኝ እሺ አልኳት ከዛ እሺ ብያት በማግስቱ ነበር ፕሮግራም በነበረ ሰዓትና ይጃት መጣ ይጃት መጥቼ በቃ ተገለገልንና ፕሮግራም እንዳለቀ ጫው ምናምን እንትን እየተባለ እየታደለ ነበር አልደርሳለኝ እሷ ደግሞ ገስታውስ እንትልትል ተቀምጣለች እኔ እዛ ጋር ተቀመጥኩት ጌታ ሆይ እኔ አንተን አምኜ ነው የመጣሁት ስለዚህ ከዚህ ቤት ማንኛውንም በሽታ ይዛ እዛ ቤት አትመጣ አትመለስም በኢየሱስ ስም አልኩኝና ልቤ እንዲያርፍ ያው የናትነት ነውና ልቤ እንዲያርፍ እኔ ዳዳማ ስለምመለስ ትንሽ ጫው ከሆነች ሴት ልጅና ለመንኳት እዚህ ጄ ላይ ጠባረገችልኝ ተንጠራራሁና ሜሊዬ እንቺ ጭንጫው አልኳት እንዴ ማሚ ምን ላርጋት አለች እሷ ማነሷን ነው ከዛ ላሹና ውሃ ጠጭበት አልኳት ከዛ እሺ ብላ ልሳ ውሃ ስትጠጣበት ተለያየ ማለት ነው ስልኳም ደሞ እንቺን ስልክ ይዘሹ ግቢ እና እኔ ልሄድ ባዶጄን አልኳት ባዶጄን ተመለስኩ ማለት ነው ከዛ እሷ ገስታውስ ገብታ ገና ሳትገባ ለካ የምሳ ፕሮግራም ላይ ቀይወጥ አንስታ በልታለች እኔ አላውቅም ከዛ ማታ ገስት እንደገባሽ ስንደዋወል እናቴ እየራበኝኮ ተቸገርኩ ስትለኝ ጁስ ምናምን ብስኩት ገስተሽ ቢያልኳት እሺ አለችኝ አራ አልጠገብኩም አለችኝ ኢየሱስ ጌታ ነው ኢየሱስ ጌታ ነው አሜን ያዳነኝ ለ
እኔ ደረሰ ለሁላችሁም ይድረስ። እኔ በጣም የምሳሳላትና ብዙ መከራ በብዙ ነገር ያሳደኳት የመጀመሪያ ልጄ ናትና በጣም ነው ምሳሳላት። ክብር ለእግዚአብሔር ይሁን፣ ክብር ለመድኃኔዓለም ይሁን። ሃሌሉያ! እግዚአብሔርን አመስግኑልኝ። ሃሌሉያ! ይቺም እህት በጌታ አይደለችምና ሁሌ እጸልይላታለሁ። በቃ በጣም ስራት ውስጥ ናትና እየጸለይኩላት ሁሌም ስለማስባት ያንን ልጄ ይዛ የገባችው ስልክ ቀፎዬ ላይ የእሷ ስም አስናቁ ነውና ከላይ ያለ እግዚአብሔር ሰው ልጄን ሲጠይቃት እኔ አላውቅም ስትለው እሱ ያው መንፈስ ቅዱስ ያሳየው ስለነበር ስትደዋወይ እኮ እያየውሽ ነው ሲላት አላወቅኩም ስትለው መጨረሻ ይሄ ስልክ የማን ነው ሲላት የማሚ ነው ስትለው ማሚን ጠይቀሽ ሲላት ወዳው ስትል እንዴ ሜልዬ አስኒ ጠፋችብሽ ስላት እሷ ያኔ ነው የነቃችው ማለት ነው። ከዛ እሷንም ያመጣችውን ዘይት ጫው ምናምን ተጠቀመች። ለ7 ለ6 ዓመት እንቅልፍ ተኝቻ አላውቅም ነበር ብሌንዬ እንቅልፍ ተኝቻ አደርኩ እግዚአብሔርን አመስግኝልኝ አለችኝ። ክብር ለጌታ ለኢየሱስ ክርስቶስ ስጡ። ሚገርም ነው። እግዚአብሔር አምላክ ስሙ ይባረክ። አስደናቂ ተአምራት። ዋው! እና በጣም ስራት ውስጥ ነች አውቃለሁ። እኔ ከኔ ተርፎኝ ማረግልሽ ነገር የለም አስኔ። እኔ ብትሞቺ በጓደኝነት ላለቅስልሽ አልፈልግም። ሁሌ ጸልይልሻለሁ። ምርኮሽ ይመለሳል፣ ታሪክሽ ይቀየራል። ጸልይ፣ ግዴለሽም። እኔ አመንኩት አምላኬ ይችላል አልኳት። አሜን ትለኛለች እና የቤት ኪራይ ሁሉ እስከ መክፈል ያቀታኝ ነበር አለችኝ። እና ስትለኝ ይችላል፣ እንኳን ቤት ኪራይ እግዚአብሔር ከሁኔታዎች ሁሉ የበላይ ነው አልኳት። አሜን አለችኝ። እና አንድ ያላወቅኩት ወንድም እኮ ደውሎ የቤት ኪራይሽ ይከፈላል ቃል ሜሊ ቃል አውጥታላት ነበርና የቤት ኪራይሽ ይከፈላል አለኝ። ደውሎ ፈልጎ የቤት ኪራይን ሰጠኝ አለችኝ። ከዛ እሰ አልኳት። በመጀመሪያ እግዚአብሔር ሰው የዛን ቀን እዚህ ተካፍላ ስትሄድ በጣም በቃ በፊት በ30 ነው የቤት ኪራዋና ከ25 ጀምሮ ማንም ቢደውልላት ስልክ አታነሳም ነበር። ግን የዛን ቀን እዚህ መጣ የእግዚአብሔር ሴት ነበረች። ከዛ ጨው ይዛ ሄዳ ነበር። ከዛም በኋላ ካም በኋላ አለች እኔ ስለምንም አላስብም አለች። ከዛ እኔ ወዲያው ምን አልኳት በሳምንቱ ይዤሽ ሄዳለሁ ብዬ ቃል ገባውላትና እሁድ ቀን እዚህ የእግዚአብሔር ሰው ከዱባይ ሲመለስ ይዣ መጣው። ግን ይዣ ስመጣ መናሃሪያ እሷ ሌላ ሀገር ስለነበረች ቃል አወጣው ጌታ ሆይ እየጠየቅኩህን እኔ ሶስተኛዬ ነው ሄዳለሁ ያልኩት እና ዛሬ አታሳፍረኝም አንተ ሴጣን ግን እኔ ነኝ የምበቀልህ ብዬ በሰዓቱ ዛሬ እኔ ነው የማሸንፍህ ዛሬ ነፃ ወጥታ ትመጣለች እንዳልኩት እዚህ ቤት እሁድ ቀን መታ የእግዚአብሔር ሰው ፕሮግራም ጨርሶ የእውነት ሊወጣ ሲል ሁለት ስቴፕ ወደ ኋላ ተመልሶ ነው አይቷት የጸለየላት። በምንም የሚገርም ታምር እኔ ዛሬ በቃ እንዲሁ ልትሄድ ነው እያልኩኝ እዚህ 400 ዘርዝሬ ከዛን እኔ እንደማሸንፍ ነግሬው ቁጭ ብዬ ነበር። ግን እግዚአብሔር ሰው ተመልሶ ነው የወጣው እንደገና ተመልሶ። ጌታ ክብሩን ይሰድ። እውነት ለጌታ ለኢየሱስ ክርስቶስ ክብር ይሁን። የዚህ ቤተሰብ ተአምራት ዛሬ በአንድ ሰው ላይ ከዚህ የሚበልጥ ነገር ይዞ ይመጣል። ምስክርነት የሰማችሁ ሰዎች ጌታ ድንቅ ነገር ያረጋል። እግዚአብሔር ይባረክ። እጆቻችሁን ዘርጉ ለነኚህ ድንቅ ቤተሰቦች በኢየሱስ ስም በሉ። ከዚህ በላይ ተአምራት ገና ታያላችሁ። አሜን። እግዚአብሔር በሉ ድንቅ ነገር ያደርግላችኋል። አሜን አሜን አሜን። በሰው ፊት መስክረዋልና እግዚአብሔር በሁሉ ፊት ይመሰክርላቸው ዘንድ ታምራት ያረግላቸው ዘንድ በልጁ በኢየሱስ ክርስቶስ ፊት እንደሚመሰክርላቸው ቃል ይናገራል። እግዚአብሔር አምላክ ድንቅ ነገር አድርጓል። ታላቅ ነገር አድርጋችኋል። እግዚአብሔር ይባርካችሁ። እያጨበጨባችሁ ሸኟቸው። ተባረኩ። እግዚአብሔር ይባርካችሁ። በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደወል ምልክቱን ይጫኑ።